akuma inni gadi kaase halli barcumaatti rakkina qaba anqinni barsiisotaatti jiranii manneen barumsaatti san akuma mul'atu kana dura teenyee barannu anqinni bishaanillee jiraachuu danda'a manneen barumsaa barsiisotaa hin jiran barsiisonni karaa fagoodha dhufanii waan barataniif asitti kanaafuu barsiisonni anqinni barsiisotaatti sinii jira. በኢትዮጵያ ውስጥ በበርካታ ስፍራዎች በተለይም በገጠሩ አካባቢ ተመረው ታላቅነት ላይ ለመድረስ ለጋምኞት የሰነቁ በሚሊዮናት የሚቆጠሩ ህፃናት አካልንም አእምሮንም በማይመቻቸው ጋር ሁኔታ ውስጥ እውቀትን ለመቅሰም እየታገሉ ይገኛሉ። ወንተ ጋር ማነው ወራሳ ከነከሳት ጋር ረጅረም የፈደተሙኝሮ ማነው ወራሳ ከነከሳት አለ ባሩ በርቴት ከዚህ ባየ ገዳና አለ ዳሬትለ አለ ከታባ ዩኒቨርሲቲውንስ ስመና ወርፋ ካናቲ ባይናን ዋን ካራ ፈጎዲ ምን ፈኒ ፋለት ዩኒቨርሲቲው ረት ባይ ራከሳል ራኮጂ ራካና ሆ ባላ ዳይሬክትስ ካን ማገር ተንገና ጉኖ ካንከታ ተኛ ባራኑ ከታው ዘዮተ ሞዩ ኡንቱንጂሩ መና ወርፋ ካናቲ ባይ ቲቆት ካና ፋል ሊቨሩ ዩኒቨርሲቲው መና ወርፋ ካና ከታቲ ሚጃረ እኔ ወንቲ እትያን ንጂ ባይ ራከሳል አለ አርገሚሳ ሰቦም ማመና ወርፋ ሀወታን ታነ ባራታን ከሳ ሀፋጂ ረመና ወርፋ ካናጅ sababa rakkina kitaabatiin qabaa mana barumsaatiin dareetiin kan irraa kan ka'e barataa mana barumsaa kanarraa baay'ee harcaatiin dabalaa deemera haaluma barumsi gadi deemaa deemu mana barumsaa kana barataanis hafaatoo jira. በኦሮሚያ ክልል በጉድሩ ወረዳ በወልመራ በደብረ ሊባኖስና በወሊሶ የሚገኙት እነዚህ አራት የአንደኛ ደረጃ ትምህርት ቤቶች እጅግ ከፍተኛ የመማሪያ ማስተማሪያ ችግር ያለባቸውና ጥራት ያለው የትምህርት ማቅረቦት የሌለባቸው ናቸው። እንደምታወቀው አሁን እንዳየ ገብተን እንዳየነው የመጻፋ ይላቸውም የሚቀመጡትም በዚህ በእኛ አካባቢ ያለው እንጨት ጠርብን ነው እናስተምረው ላይም ነው የሚማሩት። ኮሚቴው የተቋቋመው ፕሮጀክቱ ሲሰራ ተከታትሎ ለወደፊቱም እንደ አዲስ ተሰርቶ ልጆች በጥሩ ሁኔታ እንዲማሩ ኮሚቴዎች ተቋቁመዋል። ለኢትዮጵያ ዲያስፖራ ትረስት ፈንድ አራት ትምህርት ቤቶችን ነው ፕሮፖዝ ያደረግነው። አራቱም ትምህርት ቤቶች እንግዲህ ካላቸው የመማር ማስተማር ችግር አንጻር ነው የተመረጡት። ትምህርት ቤቶቹ ተመሳሳይ ችግር አለባቸው። ክፍሎቹ በጣም ውስን ናቸው። ክፍሎቹ መወሰን ብቻ ሳይሆን በተፈለገ መልኩ የሚማሩበት አይነት አይደለም። መጸዳጃ ቤት የላቸውም። የመጠጥ ውሃ የለም። ለመታጠብ ለንጽህና የሚሆን ውሃ የለም። እነዚህ ችግሮች ናቸው። ከአገር ወዳዶ ዳስፖራ ማህበረሰብ በሚገኝ ድጋፍ በኢዲቲኤፍ አማካኝነት በኦሮሚያ ክልል በተመረጡ አራት ትምህርት ቤቶች በየአመቱ ለ5388 ተማሪዎች ምቹ የመማሪያ ሁኔታ ለመፍጠር የሚገነባው ይህ ፕሮጀክት የበርካታ ምስኪን ተማሪዎችን አስቸጋሪ የመማር ሁኔታ በመቀየርና የተሻለ የትምህርት አገልግሎት በመፍጠር አገርን የሚጠቅሙ ጤናማ ዜጎች እንዲፈጠሩ ከፍተኛ አስተዋጽኦ ያደርጋል። እንሳን ገነባለን ብለን እዚህ ጋር ከኋላ እንደምታዩት ከጀርባችንን አሁን ጀምረናል። ያ እንግዲህ የክፍል ጥበትን ይቀንሳል ከሚል እንትን ነው። መጸዳጃ ክፍሎችን በተመለከተ ለወንድ ተማሪዎች ለሴት ተማሪዎች ለያይተን እሱም እንዳያችሁት ቀደም ተጀምሯል። ውሃ ቆፍረን በዲስትሪቢዩሽን መልክ በማድረግ እጅ መታጠቢያ ጋር ደርሶ እጃቸውን እንዲታጠቡ ንጽህናቸውን እንዲጠብቁ ይደረጋል። ትምህርት ቤቱም የራሳችን ነው። ፕሮጀክቱም የኛ ነው ብለን ነው ያው ወረዳው በእኛ በይጣ ነው እዚህ የደረሰው። ትምህርት ቤቱ እንዲህ መሆኑን አውቆ ስለመጣ በጣም ወደዋል ማለት ነው። በኢዲቲኤፍ የሚገነባውን ይህን ፕሮጀክት ጨምሮ የትኛውን በጎ ስራ ስኬታማነት ሊረጋገጥ የሚችለው አላማውን በተግባር በመጀመር ብቻ ሳይሆን አገልግሎቱ ቀጣይና አስተማማኝነት እንዲሆን በመስራት ጭምር ነው። ይሄ ፕሮጀክት ቀጣይነት እንዳለው ሁለት ኮሚቴዎች ናቋቁመው አንደኛ በወረዳ ደረጃ ሁለተኛ ደግሞ በቀበሌ ደረጃ ማለት ነው። አሁን በወረዳ ደረጃ ያለው ኮሚቴ ይሄንን ፕሮጀክቱን ምን ላይ ደረሰ ብሎ ክትትል ያደርጋል ማለት ነው። ሰባብንኩም በራታን ፈዲማን በርምሳረስ ዋን ዱበት ሻካ ጅሩ ፍመለ በፈዲኒ ሰዓት ሲሙ ኪታብኒ ጋኒ ሱዋን ጅረብ የሮሁንደ ኪታዋን ቀባኒ ፎጂ መናው ጀቹ እንደንዳኒ ስለከናፉ በርሲሰንዝ ኑሉሉ ደንዳ ወጂ መናኑ ጀኔደኒ ሀፉ ቀው ነፋ አብዲን በራታ ካካ አዴ ማጭ ማዴ በሩ በርሲሰንዝ ባየ ፎየ በዚህ ኤንጂኦ መሰረት ይሄ ትምህርት ቤት የሚያስፈልጉ ማቴሪያሎችና የሚያስፈልጉ ክላሶች
የሚሰሩለት ከሆነ በተማሪው ውስጥም ጥሩ ፍላጎት የሚመሰረት ይሆናል። ተማሪዎችም በፍላጎት ወደ ትምህርት ቤት መጥቶ የሚማሩበት አጋጣሚ ይፈጠራል ማለት ነው። ስለዚህ ይሄንን እንጂኦ ያመሰገን ይሄንን አገልግሎት ለመስጠት የተዘጋጀ የህብረተሰብ ክፍልም ይሄንን የእርዳታ እጁን ወደኋላ እንዳይልና ይሄንን ህብረተሰብ ደካማ የሆነውን ህብረተሰብ መርዳት ማለት ተሃ የሆነው አገራችንን ነገ አገር ተረካቢ የሆኑ ትውልዶችን ማፍራት መቻል እንዳለባቸውና ትውልዱን መቅረጽ መቻል እንዳለባቸው አውቆ የእርዳታ እጃቸውን እንዲው እንዲቀጥሉልን እናሳስባለን። በጣም ትልቅ ነገር ነው። እኔ በጣም ትልቅ እድል ነው ብዬ ነው ማስበው። ለሁላችንም ለኢትዮጵያኖች ወጪ ለምንኖር ትልቅ ነገር ነው። ምናዋጣው ትንሽ ብር ነው ግን ተሰብስቦ የብዙ ሰዎች ህይወት ይቀየራልና በጣም ትልቅ ነገር ነው ብዬ አምናለሁ። እናም ደግሞ እንግዲህ በቀጣይ ይሄም ካለቀ በኋላ ለሌሎችም እንደምናዋጣና የተሻለ ነገር አገራችን ላይ እንደምንሰራ ከህዝባችን ከድህነት እንደምናወጣበት አስባለሁና በጣም ትልቅ እድል ነው ብዬ ለማመን። ለጋሾች ብዙ አይነት ናቸው። ያው ኢትዮጵያ ውስጥ ችግር ሲፈጠር ተበሳጭተው የሚደውሉ አሉ እና በቀጥታ ኢዲቴፍን ከኢትዮጵያ መንግስት ጋር የሚያይዙአሉ። ለነሱ እንግዲህ ከኢትዮጵያ መንግስት ጋር ግንኙነት እንደሌለው ምንረዳው የተቸገሩ ኢትዮጵያን ህዝቦቻችንን ወገኖቻችንን እንደሆነ አስረዳለሁ።